والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. مالفو درسات الله ሱራተ ኢንሳን ሁለቱን ክፍል አይተናል። ባለፈው የመጨረሻው ክፍል የጀነት ሰዎች ጀነት ከገቡ በኋላ የሚቆዩበት ወይም የሚንደላቀቁበትን የአላህ ጸጋ እና ሁኔታውን ባለፈው ደርስ ላይ ሙተኪኢነ فيها على الارائك لا يرون فيها شمسا ولا زمهريرا ብሎ እስከ إن هذا كان لكم جزاء وكان سعيكم مشكورا ايه يا ياچوت ويم يتندلاككعچو يتدسساتچو يالاچوبت يوانياچو متتگنيوبت نعمه يه بدنيا لاي بنبرو سراچو بزا ياگنياچوت منداچو نو يانانت السرا الله سبحانه وتعالى سراچون اياباكنم سراچون اياطفاو ስለዚህ ይሄ ምንዳ ለዛ ለሰራችሁት ان هذا كان لكم جزاء وكان سعيكم مشكورا እንደገና የናንተ ሩጫችሁን በዱንያ ላይ የነበራችሁ ሩጫ ምስጉን የሆነ ነው يعني الله يتقبلوا ነው በሰራችሁ ስራ ላይ አመስግኗችሁ ይሄን ጸጋ ሰጥቷችኋል ብሎ በዛ ይቋጫዋል። ከዛ በኋላ ምን ይላል? انا نحن نزلنا عليك القران تنزيلا إنا نحن بالفو اندالنو الله سبحانه وتعالى راسول إنيا بلو بكبر يجلسال إنا نحن نزلنا أوردن القرآن قرآننا أوردن عليك يعني نبينا عليه الصلاة والسلام نو قرآن بانتلاي موردن إنيا أوردن يعني قران بدرجه عند اسفلاغنته عند بنيته عند غيزه بميفلغو ملك لياندندو ماتناكريا لياندندو ماسرجا يهون زند عند بنيته ويم عند كستت قران اوردوا بنبيو لا قران يوردوا ب 23 عامت غيزه نو 23 عامت لي فجو ልክ ክስተቶች ሲኖሩ እዛ ክስተት ላይ ተንተርሶ ነው ቁርአኖች ወይ ማንቀጾች የሚወርዱት እና እና نحن نزلنا عليك القران تنزيلا سيل ማውረድን አወረድነው ሲል ደረጃ በደረጃ ሁሉም ቁርአን በአንድ ጊዜ አልወረደም እንደ ክስተቱ ነው የሚወርደው ነብዩ የሆነ ቦታ ላይ ሲጠየቁ ለዛ ጥያቄ መልስ የሚሆን ይወርዳል የሆነ ክስተት ሲከሰት ለዛ ክስተት የሚሆን መልስ የሚሰጥ እንደዛ ይወርዳል ስለዚህ እና نحن نزلنا عليك القران تنزيلا ሁሉም ሁኔታውን በሚመለከተው መልኩ ወይም ክስተቱን በሚስማማ መልኩ ወይም ለሚመጣው ጥያቄ መልስ በሚሆን መልኩ الله سبحانه وتعالى قرانን ያወርድ ነበር በነብዩ عليه الصلاه والسلام ላይ እና نحن نزلنا عليك القران تنزيلا فاصبر لحكم ربك ولا تطع منهم آثما أو كفورا فاصبر لحكم ربك لقيتهم فرد تاقس يعني يقيتهم فرد من النوم الله سبحانه وتعالى نبي ملك تنيا درقو لكوات شوال السات شو ملك تنيا تدرقو سيلاكو يمي درس بات شو دعوة بمي درقو بسات يمي درس بات شو كجروش كتاريك عيتنا የተቀበላቸው ሰዎች አሉ ያልተቀበሏቸው ሰዎች እንደዛው አሉ ያልተቀበሉ ሰዎች
ግማሹ ነብዩን አለይሂ ሰላቱ ወሰላም በድንጋይ ይወረውራቸው ነበር፣ ግማሹ አተላ ይደፋባቸው ነበር፣ ግማሹ ቆሻሻ ይደፋባቸው ነበር፣ ግማሹ ሊገላቸው ፈልጎ ነበር። እነኚህ ሁሉ ይደርስባቸው የነበረው አዛ ትግስት ይፈልጋል። فاصبر لحكم ربك الله بانت لا وسنه وساني ويم فرد تاغس نو بيلو لمن دعوه ما درو يا الله حكم نو يا الله وساني نو نبي يالوس فطراتو يا الله وساني نو لذا وساني دمو بذا منجل لا يمياغاطمه نجر نبي عليه الصلاه والسلام دعوه سيادرغو كبيت سوقچاچو است يالامنو بزو سوقچالو ከነሱ ውስጥ የሚወዷቸው አጎታቸው እሳቸውንም ያሳደጓቸው አጎታቸው አላምኑ። ይሄ ራሱ አንድ ምንድነው ውስጥን ያቆስላል። የሚወዱት ሰው ሲሞት ወደ እሳት እንደሚሄድ ሲታወቅ በጣም ነው የሚከብደው። የነብይ ሰለላሁ ዐለይሂ ወሰለም ጎሳዎች እንቢ ብለው የቀሩ እነኛ ሁሉ ለእሳቸው እንኳን ለራሳቸው አይደለም ሌላም ሰው ራሱ ሳይሰል ወደ እስልምና ሳይመጣ ሲያልፍ በጣም ይቆጩ ነበር። لعلك باخع نفسك حتى يكونوا مؤمنين ሰዎች ሙእሚን አልሆኑም ብለው ነብዩ አለይሂ ሰላቱ ወሰላም ይጨነቁ ነበር። በዛ ጭንቀት ላይ አላህ ሂዳያ ካልሰጣቸው ሰዎች ማንንም ሰው አላህ ሂዳያ ካልሰጠው ምንም ሊሆን አይችልም። ስለዚህ በዛ ላይ ታገስ ነው። فاصبر لحكم ربك ለጌታ ፍርድ ታገስ። የሚመጣውን ነገር ሁሉ ቻል። ولا تطع منهم ከነርሱ ውስጥም አትታዘዛቸው። ማንን አፊመን ኃጢአተኛም ሲሆን አው ከፉራን ወይም ደግሞ ከሃዲ ኃጢአተኛው እንዲሁም ደግሞ ከሃዲው ሁለቱንም አትታዘዛቸው። እነሱን አትስማቸው። ኃጢአት የሰራው የራሱ ጉዳይ፣ ካፊሩ እንደዛ የራሱ ጉዳይ፣ ሙናፊቁም እንደዛ። ولا تطع منهم آثما أو كفورا ከእነርሱ ውስጥም ኃጢአተኛውን ወይም ከሃዲውን አትታዘዝ። አንተ በዳዕዋህ ላይ ያለህን ብቻ እኛ ባዘዝነህ መሰረት በዛ ላይ ታገስና ሂድ ነው። فاصبر لحكم ربك ولا تطع منهم آثما أو كفورا الآثم ولا تطع منهم آثما أو كفورا حاطياتو يسرانو أو كفورا بلبنو يعني حاطيات المسارو سووش سرانو درقيتنو حاطياتاتو يسر قالو زنار قالو يزبر دبالو يقلاتو أنني حاطياتنا اتو أنني درقيتونا اتو أو كفورا بلباتو أمنت بلبنو የካቱ ካዲዮች ሲል በልባቸው ያላመኑ ማለት ነው። አጥያትን የሚሰሩ እነሱንም ተዋቸው፣ በልባቸውንም ያላመኑ እነሱንም አትታዘዛቸው። ይሄንን አላቸው፣ ቁርአንን ባንተ ላይ አወረደ። ቁርአኑ የወረደው ትእዛዝ ነው፣ ሄዶ ለህዝቦቹ እንዲያደርስ ነው፣ መልእክት ነው፣ ዳዕዋ ነው። በዛ ዳዕዋ ላይ ደግሞ እንዲታገሱ አላምን ያሉና ያፈነገጡትን ሰዎች እንዳይታዘዙ አትስማቸው። እነሱን ወዳንተ የመጣን ሰው አስተምረው ምራው፣ ወዳንተ ያልመጣን ሰው እንቢ ብሎ የቀረው ደግሞ ተወው። ሂዳያ በአላህ እጅ ነው። وما على الرسول الا البلاغ المبين መልእክተኛ ላይ ያለበት ሪሳላውን መልእክቱን በስነ ስርዓት በግልጽ መንገድ ማድረስ ነው እንጂ እሱ ላይ ሂዳያ እንዲገቡ ብሎ በግድ ይዞ መግባት ወይም ዳዕዋ ስላደረጉለት ያ ሰው ወደ ዲኑ ይገባል ማለት አይደለም። ማደረግ ያለበት ዳዕዋ የሚያደርጉ ሰዎች ኃላፊነታቸው ዳዕዋውን ማድረስ፣ ማስተማር፣ ግልጽ ማድረግ ነው። ከዛ በኋላ ሂዳያ በአላህ እጅ ነው። አላህ የፈለገውን ይመራል፣ የፈለገውን በጥልመት ላይ ያስቀረዋል። ስለዚህ ያ ያንተ ስራ አይደለም። ከዛ ምን አላቸው? ወዝኩር ኢስመ ረቢክ ቡክራተን ወአሲላ የጌታህን ስም በጠዋትና ከቀትር በኋላ አውሳ።
አላህን አስተውስ ዚክር አድርግ ንጋትም እንዲሁም ደግሞ ምሽት ላይ ያኒ ሲነጋም አላህን አመስግን አላህን አስተውስ እንዲሁም ደግሞ ምሽትም እንደዛው አላህን አስተውስ ያኒ ይሄ ቀን ነው ማለት ነው ሲነጋም ያስተውሳል ያኒ አዝካር ሰባህ እንደምንለው ሲመሽ ደግሞ አዝካር መሳ እንላለን الله نبيون واذكر اسم ربك بكره بكره مالت نغات مجمريا كبابي لاي مالتنا واصيلا مشيت كبابي لاي كقطر بوحالا وبلليت لاي منالاچو ومن الليل فتهجد به كلليتوم لاي دغمو تهجد ويم قيامن قوم بليلا معرف لاي سوره المزمل لاي يا ايها المزمل قم الليل الا قليلا نصفه او انقص منه قليلا او زد عليه ورتل القران ترتيلا يا ليلتون قيام دي قومو بزام ازواچوال وي گماشو ويلم دمو كذا قنس قنس ادرگه ليلتونم قوم سلازي اذكارو قنم الله ان يساوسالو ليلتن اندزاو الله ان يتوسن كليلتوم يتوسن كفل انديو كقانو يتوسنون كفل يعني الله ان ينسي عزل كلنم نجد ود الدينو بيتشا ودينو سر ان نورالن كل كلم سو ليلاون نجر دنياون تتو ود عباداو بيتشا يغبا تبلو 48 من 24 ساعه مولو عباده بيتشا اندي ارغالم ساعه لنفسك وساعه لربك يعني لراسهم جيزه ستو على الله انديوم دمو لا لسو عباده بتارغبت ساعه ستو على ايهندن ما مزازل ذكر بمن ارغ بساعه سو طوات صلاه የሚሰግድበት ሰዓት አለ ከዛ በኋላ ዚክር ሊያረግ ይችላል ከዛ ወደ ስራው ይሄዳል ዱንያውንም ይፈልጋል ማንንም የተከለከለ የለም ለምን አላህ እንድን ሪስክ እንድንፈልግ አዞናል ሁሉም ሰው መስጂድ ላይ ጫቁጭ ብሎ ኢባዳ ቢያደርግ የሚሰራው ስራ ከሌለው የሚመገበው ከሌለው ሪስኩን የማይፈልግ ከሆነ አላህ ነው የሚረዝቀው ግን አስባብ መኖር አለበት መንቀሳቀስ የግድ ነው እንጂ ኢባዳ ላይ ብቻ ቁጭ ተብሎ ኢባዳ ላይ ብቻ ቁጭ ተብሎ አይደለም ሁሉም ሰው ተነስተው መስራት አለበት ስራውን ሰርቶ ጊዜ ያለው ለኢባዳው ደግሞ ጊዜ እየሰጠ አመዛዝኖ መኖር ነው ያለበት ወዝኩር ኢስመ ረቢካ ቡክራተን ወአሲላ ወሚነ ለይሊ ከለሊቱ ደግሞ ፈስጁድ ለሁ ስገድለት ለሱ يعني سجود على الجلسي ليليتون قيام اللي سجدونه كليليتون لرسو سجد ومن الليل فسجد له وسبحه ليلا طويلا برجمم لليت أودسو برجمم لليت أودسو يعني رجم لليت سين من دنو كليليتو ستوسنو يعني قم الليل إلا قليلا لليتون تنس تاسكر قوم بلوه ومن الليل الا قليلا نصفه قماشو او ينقص منه وين كقماش لا تنش كنسلت او ينقص منه قليلا او زيد عليه وين دمو تنش عمر بالك قماش يعني عند غلبته عند عند سو كل ليله لا يتنستو اسك فجر درس ذكر سيادرك صلاه سيسجد مقويت ميشلال عند عند سو دغمو اذان كمدرسو بفيت يتوسنه ساعات قومو ذكر ميادرغال አንዳንዱ ደግሞ ለሊቱ ሙሉ ከኢሻ ጀምሮ እስከ ፈጅር ድረስ ዚክር አድርጎ ከዛ ከፈጅር በኋላ አረፍም አለ ስለዚህ قم الليل الا قليلا او قم الليل الا قليلا نصفه وين قماشن او ينقص منه كقماش لا تنش كنس الا قليلا او زيد عليه وين ደግሞ تنش ጨመረበት ከقماش ስለዚህ ሰው አቅሙ የቻለውን ያህል በሌሊቱም ያረጋል ومن الليل فاسجد له وسبح ليلا طويلا رجب رجم ليلت اودسو ስለዚህ ቁርአን ወርዷል መልእክት ልኳቸዋል እንዲታገሱ አርጓቸዋል ከዛ በኋላ ደግሞ እሳቸው ዚክር እንዲያደርጉ ወዝኩር ኢስመ ረቢከ ቡክራተን ወአሲላ ወሚቀን ወሚነ ለይሊ ፈስጁድ ለሁ ወሰቢሁ ለይላን ጠዊላ በለሊትም ላይ ደግሞ እንደዛው ስገድ ወሚነ ለይሊ ፈተሐጅድ ቢሂ ናፊለተ ለክ አሳ አን ይብዓተከ ረቡከ መቃመ መህሙድ ይሄ ሁሉ በለሊት ላይ እንዲሰግዱ የሚያደርጋቸው የሚያዛቸው ይሄ እሳቸውን ዚክር እንዲያረጉ ታዘዙበት ማለት ነው فسبح بحمد ربك وكن من الساجدين
ጌታን በማመስገን ላይ አስተውሶ ከሰጋጆቹም ሁን ወዓቡድ ረበከ ሐታ ያቲየከ ልየቂን ሞት እስከሚመጣ ድረስ ጌታህን ገብረው ወይም ጌታ ለጌታ ስገድለት እሱን አምልከው ነው የተባሉት። ሐታ ነቢዩንም ማለት ነው ወዓቡድ ረበከ ሐታ ያቲየከ ልየቂን ሞት እስኪመጣ ድረስ ከመጨረሻ ድረስ ዒባዳ አላህን ማመስገን አላህን መወደስ አላህን ማምለክ ይኖርብሃል። ከዛ በኋላ ወደ ካፊሮቹ ይመጣል። ምን ይላል? እነ ሃኡላ እነርሱ ማን ነው? ካፊሮቹ ወይም የካፊሮቹ መሰል ጸባይ ያላቸው ምንድናቸው? እነሱ ይሕቡነ አልዓጂላ እቺን ፈጣኒቱን ዓለም ዓጂላ አሁን የሚሆን የሚከሰት ነገር ማለት ዱንያን ማለት ነው። ይሕቡነ አልዓጂላ እቺ ፈጣኒቱን ዓለም ይወዳሉ ዱንያን ይወዳሉ ማለት ነው። ፈጣንን ዓለም መውደድ ማለት ነው ፈጥኖ የመጣ ነገር ፈጥኖ የሚሄድ ነው يعني የሚጠፋ ነገር ነው። እቺ ዱንያ ትመጣለች ጠፊና ከማንም ጋር አትቆይም። እኛ ጥላናት እንሞታለን ወይም እሷ ጥላናት ትሄዳለች ጥላን ትሄዳለች። ዱንያ ላይ ያለው ኒዕማ ሀብት የልጆችም የብርም የእንስሳትም የንብረትም ይሄ ሁሉ ሀብት ወይም ጸጋ ብለን እናየው ወይ እኛ ጥላናውን እናልፋለን ወይንም ደግሞ እኛ በቁም ይያለን እንከስራለን ጥላን ትሄዳለች። አልዓጂላ ፈጣን ማይቆይ ነገር ማለት ነው። አስቸኳይ ነገር ሲባል ወዲያው እነ ሃውላ ይሕቡነ አልዓጂለ ፈጣኒቱን ዓለም እነሱ ይወዳሉ እነኚህ ካፊሮችን ወይም ዱንያን የሚወዱ ሰዎች ማለት ነው። ወየዘሩነ ወራአሁም የውመን ثقيلًا ከባድንም ቀን ከበስተ ኋላቸው ወይም ከፊታቸው የሚመጣ ቀን ለማለት ነው። وراءهم يوم ثقيل كبعد كان كجرباتهم ارغو يعني ايهدوبت يالون معناتنا انيا وديت نو يهدن يالنو ود موت يتقربن نو كان بكن مشو بنغا قطر ود موت نو يتقربن يالنو سلازي انسو من ادرغو ايهنن اسفري كان ودفيت كفيت هونو يميطبقاچون موت የቂያማ ቀን ከፊት ለፊት ያለው ቀን እሱን ከጀርባ አትተው ዱንያ ላይ ብቻ ነው ፊታቸውን ያደርጉት። ወይዘሩነ ወራአሁም የውመን ثقيلا ከባዱን ነገር ትተውታል ከጀርባ አርጉታል ለሱ ያን ያህል ደንታም የላቸው። እነሱ ትኩረታቸው ምኑ ላይ ነው? የዱንያ ላይ ነው ትኩረታቸው። እነሱ ዱንያን የሚወዱ ናቸው። ከባዱን ቀን ግን ሊያስጨንቃቸው የሚችለው የነበሩበትን ነገር ሊያስረሳቸው የሚችለው ነገር ረስተውታል ነው። ይሄ የማን ጸባይ ነው? የካፊሮችና መሰሎቻቸው የነሱ ጸባይ ነው። ይሄ እነሃውላ ይሕቡነ አልዓጂለ ወይዘሩነ በቃ ዱንያ ማነው ቂያማን የሚባል ነገር ትተውታል ሲል خلاص እነኚህ ሰዎች ሂዳያ ከተሰጣቸው ወይም ሂዳያ ከተወሰነላቸው አላህ ከወፈቃቸው አይደሉም ማለት ነው። ይሄ መኮነን ነው መውቀስ ነው። እነ ሃኡላ ይሕቡነ አልዓጂላ በርግጥ እነሱ የሚወዱ ናቸው ዱንያ አኺራን የተው። እነኚህ ሰዎች ናህኑ ኸለቅናሁም እኛንን የፈጠርናቸው ወሸደድና አስራሁም አፈጣጣራቸውንም አጠንክረን የፈጠርናቸው እኛንን ይላል። ወሸደድና አስራሁም አስር ማለት አፈጣጣር ሙሉ ለምሳሌ አጥንት ስጋው ደምስሮች ነርቮች እነኚህ ሁሉ አላህ አስተካክሎ ነው ሰውን የፈጠረው። አስተካክሎ የፈጠረው ወሸደድና አስራሁም ሲል አጠንክረን አፈጣጣራቸውን አጠነከርነው ሲል በደምስር በነርቭ በአጥንት በስጋ በደም በሁሉ ነገር ሰው ልጅ ቆሞ በስነ ስርዓት ራሱን ችሎ እንዲሄድ አድርጎ አጠንክሮ ፈጠረው እኛንን ይሄን ያደረግነው። ስለዚህ وإذا شئنا كفلقن دغمو الى الله بدلنا امثالهم تبديلا عندن رسو عين السوچن ملوطن لوطال يعني ايهنن حزب امبيكاله
እሱን እናጠፋውና ሌላ የነሱ አይነት ሌላ የሚታዘዝና ማለት ይሄ ለማ ምንድነው ቀላል ነገር ነው ጉል ወይዛ ሺና እኔ ካሰኝኝ ይላል እኔ ከፈለኩኝ እናንተን አጥፍቼ ሌላ በእናንተ ቦታ አመጣለሁ ሌላ የማይታዘዙ ሰዎች ዱንያን ብቻ የሚወዱ ሰዎች ከሆኑ አላህ ከፈለገ እኮ እሱን እንዲገዙት ከፈለገ አልታዘዝ ያለውን አጥፍቶ የሚታዘዝ በእነሱ ቦታ ማምጣት ይችላል እኛ ይዝህብኩ አላህ ከፈለገ እናንተን ያጠፋቸዋል ያስኬዳቸዋል ከዚህ ላይ ወያቲ بخلق جديد ከዛ በኋላ አዲስ በሆኑ ፍጥራኖች ያመጣ وما ذلك على الله بعزيز ይሄ አላህ ላይ ከባድ አይደለም ስለዚህ አንደኛ አላህ ምንም የሚጎዳው ነገር የለም ሰዎች በመካዳቸው ሰዎች ኃጢአት በመስራታቸው አላህ ቅንጣት የሚጎዳው ነገር የለም ሰዎች የሁሉ ኒዕማ ላይ በመንፈላሰሳቸው በሱ የካዱ ሰዎች ያላቸው ሀብትና ኒዕማ ምናየው ይሄ ሁሉ ሲያደርጉ አላህ በእነሱ ላይ ምንም አይነት ደንታም የለውም ለምን ዱንያ ለአላህ የዝንብን ክንፍ ያህል ክብደት የላትም አላህ ዘንድ ዱንያ ስለዚህ እነሱ መብላታቸው አላህን አያናደውም አያስቆጣውም ላኪን መክፈራቸው ያኛው አላህን ያናዳል እሱ ያዘዘውን አለመታዘዛቸው ያናደዋል ላኪን ዱንያን እነሱ የሱን ኒዕማ መብላታቸው መማለታቸው ያ ሁሉ ግን የቂያማ ቀን እነሱ ለመቀጣት የሚያመጣቸው ነው ስለዚህ አላህ ደንታ ቢኖረው ኖሮ አላህ እኛ በመናደርገው ጣዓ እኛ በመንሰግድለት ሰላም እኛ በመንጾመው ጾም በመናደርገው ሐጅ ወይም በሚሰሩ መልካም ስራዎች አላህ የሚጠቀም ቢሆን የሱ ደረጃ የሚጨምር ቢሆን አላህ ማንንም ማዕሲያ ዘያደርግም ሁሉንም ለሱ የሚያመልኩት ያረጋቸው ነበር ላኪን አላህ በእኛም አይጠቀም ሁሉም ስራችን ለራሳችን ነው ስለዚህ አላህ ምንም የሚጠቀመው ነገር የለም መልካም የሰራ ሰው ለራሱ ነው መጥፎም የሰራው ራሱ ነው የሚያሰጣው ለዛ ነው واذا شئنا بدلنا امثالهم تبيرا ከፈለግንኛ እነኚህ የማይገዙት ሰዎች የሚክዱት ሰዎች እናጠፋቸውና በእነሱ ቦታ ሌላ እናመጣለን واذا شئنا بدلنا امثالهم تبديلا ان هذه تذكره يجي مئراف ይህቺ ሱራ መገሰጫ ናት ለሰዎች መገሰጫ ናት ኢና ሃዚሂ ተዝኪራ ፈመን ሻአ ዘከራ ሱረት አበሳ ላይ አይተና ኢና ሃዚሂ ተዝኪራ እቺ ምዕራፍ ወይም እቺ አንቀጽ ወይም ደግሞ ቁርአንን ባጠቃላይ በሙሉ ማለት ነው መገሰጫ ነው እዚህ ጋር ኢና ሃዚሂ ተዝኪራ እቺ ምዕራፍ እቺ ሱራ እቺ አያ ወይም ቁርአን ባጠቃላይ ምንድነው መገሰጫ ነው እስካሁን ድረስ ከላይ ከምዕራፉ ከመጀመሪያ አንስተ ሱራተል ኢንሳን ከመጀመሪያ አንስቶ ስለ አፈጣጠር ተናገረ ከምን እንደተፈጠረ ደካማ ሰው እንደነበረ ከዛ በኋላ ደግሞ ካፊሮች የሚቀጡበትን ሙእሚኖች የሚደሰቱበትን ምን አይነት ሁኔታ ጀነት ውስጥ እንዳለ እንግዲህ ሁሉ ከላይ እስከታች ባጭሩ በሙጀዝ አድርጎ አቀረበ ይሄ ሁሉ ለእናንተ መገሰጫ እንዲሆን ነው መጠቅስ የእናንተን አፈጣጠር የምነግረው ትንሽ እንኳን መለስ ካላችሁ ብዬ ስለ ጀነት የምነግራችሁ ትንሽ መለስ ካላችሁ ስለ አዛብ የምነግራችሁ ትንሽ ፈራ ብላችሁ መለስ የምትሉ ከሆነ ይሄ ሁሉ አንቀጽ ለእናንተ መገሰጫ ይሆናችሁ ዘንድ ነው ትምህርት ይሆናችሁ ዘንድ ነው አንዳንድ ጊዜ እዚህ ህይወት ላይ እያለን የምናያቸው አስከፊ ነገሮች ለኛ መማሪያ እንዲሆን ነው ለምሳሌ ሰው መንገድ ሲሻገር ዝም ብሎ የሚሻገር ከሆነ መኪና ከገጨው ሌላ ያየ ሰው ምንድነው ለሱ መገሰጫ እንዲሆነው ነው ትምህርት ይሆነዋል ስለዚህ መሆን ያለበት ጠብቆ መኪና ከሌለ አልፎ እንደዛ ነው መሆን ያለበት ስለዚህ ለሱ ትምህርት ነው አንድ ሰው በሆነ ነገር ላይ ሲወልቅ ወይም ሲከስር የከሰረበት ምንድነው ምክንያት ያ ምክንያት ለሌላ ሰው ትምህርት ይሆነዋል ስለዚህ የሚያሳየን የሚነግረን ነገሮች ከዚህ በፊት የነበሩ ህዝቦች የጠፉበት ምክንያት የሚነግረን እኛ ትምህርት እንድንወስድ ነው
ነቢያቶችን አንገልዛም ብለው ነቢያቶችን ገለው ያለፉ የጠፉ ሰዎች እነሱ የነሱ ቂሳ ለኛ የሚነገር እኛ እንድንማርበት ነው። ان هذه تذكرة ሲል ይሄ ምዕራፍ መገሰጫ ነው ሲል ምንድነው እነኚህን የተከስናችሁ የነገርናችሁ ወይም ቁርአኑስ ባጠቃላይ የበልጡ ቂሳሶችም ይሁን ትምህርቶች ለእናንተ መገሰጫ እንዲሆን ነው። فمن شاء اتخذ الى ربه سبيلا ያሻ ሰው ወደ ጌታው መንገድን ይይዛል። يعني የፈለገ ሰው እኛ ነገርናችሁ ان هدينا السبيل اما شاكرا واما كفورا ቀጥተኛው መንገድ ሰተነዋል ብራ ወአደይናሁ ነጅዴ ሁለቱም መንገዶች መርተነዋል አሳይተነዋል መጥፎ መልካም يعني ቀጥተኛው መንገድ ማሳይተነዋል ይሄ ነው ቀጥተኛው መንገድ ጠማማው መንገድ ደግሞ ይሄ ነው ይሄኛው ወደ ጀነት ይወስዳል ይሄኛው ደግሞ ወደ እሳት ይነዳል ይሄ እውነት ነው ይሄ ሐሰት ነው ይሄ ሐቅ ነው ይሄ ባጢል ነው ተነግሯል ሁሉም ነገር ግልጽ ነው ስለዚህ ምርጫው ያንተ ነው فمن شاء اتخذ الى ربه سبيلا መልካሙ መንገድ የፈለገ ሰው ቀጥተኛው መንገድ ይይዛል ያልፈለገ ደግሞ እሳቱን ይይዛል فمن شاء اتخذ الى ربه سبيلا ያሻውም ሰው ወደ ጌታው መንገድን ይይዛል ሲል ቀጥተኛው መንገድ ይመራል የመጡትን ትምህርቶች ይማርባቸዋል ትእዛዛቶቹን ይመራባቸዋል ان هذه تذكره فمن شاء اتخذ الى ربه سبيلا وما تشاؤون الا ان يشاء الله وما تشاؤون ان انت عتشلو ويم عتشو الا ان يشاء الله الله ካልፈቀደ በስተቀር እናንተ አንድ ነገር ማድረግ አትችሉ አላህ ካልፈቀደ በስተቀር እናንተ አንድ ነገር መሆን አትችሉ وما تشاؤون سير ምንም አትችሉም ለነፍሳችሁ ማድረግም አትችሉ መሆንም አትችሉ አንድ ነገር መስራት የምንችለው አላህ ሲወፍቀን ነው የምንሰራው ሰው ልጅ ሰላት የሚሰግደው አላህ ሲወፍቀው ነው ሰው ዘካ የሚያወጣው አላህ ሲወፍቀው ነው ማንኛውም መልካም ነገር የምንሰራው አላህ ሲወፍቀን ነው እኛ ሙስሊም የምንሆነው አላህ ሲፈቅድ ነው ለሱ ታዛዥ የምንሆነው በአላህ ፍቃድ ነው ወማ ተሻኡነ ኢላ አን ይሻ አላህ እሱ ካልሻ በስተቀር እናንተ ልትሹ አትችሉ ኃይሉ የላችሁ አላህ መልካም መንገድ ለሚፈልገው ሰው መልካም መንገድ ይመራለታል ወይም ያቀልለታል እንዲጠፋ የወሰነለትን ደግሞ ጠማማው መንገድ ያቀልለታል وما تشاؤون الا ان يشاء الله ان الله كان عليما حكيما الله اواقينا طببنيا نونا الله اواقي نو ቀጥተኛው መንገድ የሚሄዱትን የሚያቀል ወደ ጠማማው የሚሄዱ የሚያቀል እንዲሁም ደግሞ ጠበበኛ ነው አላህ በጠበቡ ነው ሰዎችን ይመራው ስለዚህ አላህ አዋቂ ነው ጠበበኛ ነው ሲል ችሎታው ሙሉ ያላህን የሚያሳየ ان الله كان عليما حكيما يدخل من يشاء في رحمته የሚሻውን ሰው በእዝነቱ ውስጥ ያስገባል يعني የፈለገውን ወደ እዝነቱ ያስገባል ሲል አላህ ካዘነልን ምንድነው የሚያርግልን ቀጥተኛው መንገድ ነው የሚመራ ስለዚህ يدخل من يشاء في رحمتي الله የሚሻውን ሰው ወደ እዝነቱ ስር ያስገባል ሲል ወደ ቀጥተኛው መንገድ ይመራዋል يهدي من يشاء ويضل من يشاء ومن يضلل الله فلا هادي له اسفي اتممه ما انما يمرو يهدي من يشاء ويضل من يشاء ان يدخل من يشاء في رحمته مشان سو باذنته سر ياسجباوال يا الله اذنت سر جبان مالك بسو طبقا سر مياله نو يعني قطتنيا منجل لاينن مالك الله كرحمته يبرراتو سوش جن
መንገዳቸው የጠፋባቸው የጠመመባቸው ነው። يدخل من يشاء في رحمته والظالمين بدايوچንም አደለሁም عذاباً አሊማ አሳማሚ ቅጣትን አዘጋጅቶላቸዋል። عذاب አሊም ህመም የሚያሳምም ማለት ነው። ዓለም ሲባል አሊም አሳማሚ የሆነ ነው። ከዓለም የተወሰደ ነው። ዓለም ህመም ነው። አሊም ሲሆን ደግሞ አሳማሚ ነው ወይም በጣም የሚያም። በዳዮችን አላህ አሳማሚ ቅጣት ወይም እሳት ጀሃነምን አዘጋጅቶላቸዋል ለነሱ። ለምን ይሄ ሁሉ ነገር ነግሯቸው ይሄ ነገር አለ ተው ይሄ ስቃ ያለው ይሄ እንደዚህ ነው ማንንም ማንንም አያዋጣም የሚያዋጣቸው ወደ ቀጣ መንገድ መምጣት ነው ብሎ እየነገራቸው ያሳወቃቸው ሌሎችንም ማስረጃ ያሳያቸው ትምህርት እንዲሆናቸው ያሳወቃቸው ያንን ሁሉ አንሰማም ብለው ፊታቸውን ያዞሩ والظالمين الناس በዳዮች ናቸው። ማንን የበደሉት? ነፍስያቸውን የበደሉ ናቸው። ለምን ሁሉ ነገር ቀጥታ መንገድ እየታያቸው ያንን ቀጥታ መንገድ አንታዘዝም ብለው እንቢ ብለው ነው። ቁጣቱ عذاب ነው። ቁጣቱ አሳማሚ የሆነ ቁጣት ይኖርባቸዋል። ስለዚህ ይሄን ይመስላል ሱራት አልኢንሳን በአጠቃላይ እንዳልነው ከአፈጣጠር ጀምሮ ሰው ልጅ ምንም አልነበረም። ከዛ በኋላ ፈጠረው። ከፈጠረው በኋላ ደግሞ ቀጥተኛውና መጥፎውንም መንገድ አሳይቶት ይሄ ቀጥተኛ ነው በዚህ ይሄ መጥፎ ነው በዚያ ትሄድ ብሎ አመጣላቸው። አይ ያለ ደግሞ እንዴት እንደሚቀጣ እሺ ያለ ደግሞ በምን ኒዕማ ውስጥ እንደሚኖር እነኛን ሁሉ አደረገላቸው። ከዛ በኋላ ቁርአንን በነብዩ አለይሂ ሰላቱ ወሰለም ላይ በደረጃ እንዳወረደባቸውና ነብዩ አለይሂ ሰላቱ ወሰለም አላህን እንዲያወድሱ ቀንና ሌሊት እሱን እንዲያስታውሱ አዟቸዋል። ከዛ በኋላ ዱንያን የሚወዱ ሰዎችም እነሱ ካፊሮችና መሰሎቻቸው ዱንያን የሚወዱና የማይሰሙ የሆኑ በምን መልክ እንደሚቀጡ ይሄን ነግሯል። እንዲሁም ደግሞ የሰው ልጅ ምንም አይነት ኃይልና አቅም እንደሌለው ሁሉ ነገር በአላህ ፍቃድ እንደሚሆን ወማ ተሻኡነ ኢላ ኢንሻአላህ አላህ ሲፈቅድ ነው ሁሉ ነገር የሚሆነው አላህ ካልፈቀደ አይሆንም ነው። ስለዚህ ይሄንንም አላህ ሰው ልጅ ምንም ኃይሉ ያአላህ እንደሆነ ይናገራል። ላኪን ቀጥተኛው መንገድ አስቀምጦልን ይሄ ነው መጥፎውንም መንገድ አሳይቶናል። ከዚህ በኋላ ምርጫው የናንተ ነው ብሎ አላህ ይሄንን ያሳያል። መጨረሻ ላይ አላህ ይፈልገውን በእዝነቱ ስር ያስገባል። ያልፈልጋቸው ደግሞ በዚህ አሳማሚ በሆነ ቅጣት በዳዮች የተባሉ ሰዎች በዚህ አሳማሚ ቅጣት የሚቀጡ ይሆናል ብሎ ነው ቁርአኑ ባጭሩ የሚነግረን። ይሄንን ይመስላል ተርሳችን አንብሉ ቃል ይሄ ነው ወሰጥማ